የመጀመሪያው የኢትዮጵያ ዲያስፖራ ትረስት ፈንድ ዳይሬክተሮች ቦርድ ተቋቁሟል። ቦርዱ በውጭ ሀገራት የሚኖሩ 11 ኢትዮጵያውያን የሲቪል ማህበራትና የኢትዮጵያ መንግስት ተወካዮች አሉት። የኢትዮጵያ ዲያስፖራ ትረስት ፈንድ አማካሪ አባላት የተመሰከረላቸው 5 በውጭ ሀገራት የሚኖሩ ኢትዮጵያውያን፣ 3 ከሴቶች ከወጣቶችና ከኢትዮጵያ ነዋሪዎች የተውጣጡ አባላት ያሉት የሲቪክ ማህበራት ተወካዮችና 3 የኢትዮጵያ መንግስት ተወካዮች ይገኙበታል። የኢትዮጵያ ዲያስፖራ ትረስት ፈንድ የዳይሬክተሮች ቦርድ የፈንዱን አጠቃላይ ፖሊሲ፣ ስትራቴጂ፣ ቁጥጥርና ተጠያቂነት የሚያስተዳድር የኢትዮጵያ ዲያስፖራ ትረስት ፈንድ እየበላይ ነው። ከስራዎቹም መካከል በኢትዮጵያ ዲያስፖራ ትረስት ፈንድ ተለይተው የሚታወቁና የተረጋገጡ ፕሮጀክቶችን ድጋፍ በመመርመር እንደሚያጸድቅ ከጠቅላይ ሚኒስትር ጽህፈት ቤት የወጣው መረጃ ያመለክታል። በዚህም መሰረት የመጀመሪያው የኢትዮጵያ ዲያስፖራ ትረስት ፈንድ የዳይሬክተሮች ቦርድ አባላት ዝርዝር የሚከተሉት ናቸው። ስርጉት ያደታ፣ ሎይድ ባንክ ግሩፕ፣ ዶክተር ምህረት ማንደፍሮ፣ ትሩዝ ኤድ እና ቃና ቴሌቪዥን፣ ቸርነት ደበሌ፣ ኪያ ትራቭል እና ቢዝነስ፣ ዮሐንስ አሰፋ ዩኤስአይዲ፣ ዶክተር አብዱል ዋሃብ ኢብራሂም አቡዳቢ፣ ሲስተር ዘቢደር ዘውዴ ሜሪጆ ኢትዮጵያ፣ ኢየሱስ ወርቁ ዛፉ ህብረት ባንክ፣ ሰላማዊት ዳዊት የኢትዮጵያ ዲያስፖራ ኤጀንሲ፣ ሂሩዝ ዘመነ የውጭ ጉዳይ ሚኒስቴር መስሪያ ቤት፣ ብሌም ማሞ የገንዘብ ሚኒስቴር መስሪያ ቤት ናቸው። የወጣቶች ተወካይ በቦርድ ታይቶ የሚወሰን እንደሚሆንም ተገልጿል። የኢትዮጵያ ዲያስፖራ አማካሪ ምክር ቤት ባለፈው ነሐሴ ወር መቋቋሙ የሚታወስ ነው።